ሰላም ጤና ይስጥልን። በኦሮሚያ ላይ የታወጀው ዘመቻ የሰላም ጭላንጭሉን እንደሚያደበዝዝ የኦሮሞ ፌዴራላዊ ኮንግረስ መግለጹ፣ የኦሮሞ ነፃነት ሰራዊት በብልጽግና ጦር ላይ ድል እየተጎናጸፈ መሆኑና ታቦት ተገኘ በማለት ሲያጭበረብሩ የነበሩ ግለሰቦች ስፍራውን መልቀቃቸው ተሰማ የሚሉና ሌሎች ዜናዎችን ይዘናል። ደጀኔ ጉተማ ነኝ። ወደ ዝርዝሩ እናልፋለን። የኦሮሞ ፌዴራላዊ ኮንግረስ መንግስት በኦሮሚያ ላይ ያወጀው ዘመቻ የሰላም ጭላንጭሉን የሚያደበዝዝ እንደሆነ አስታወቀም። በሌላ በኩል በአማራ ክልል መንግስት ድጋፍ በኦሮሚያ ላይ እየተፈጸመ ያለው ወረራ በአስቸኳይ እንዲቆም ኮንግረሱም አሳስቧል። ተጨማሪ አለን። የኦሮሞ ፌዴራላዊ ኮንግረስ ስራ አስፈጻሚ ኮሚቴ ዛሬ ባወጣው መግለጫ መንግስት ሰሞኑን በአዲስ መልክ የኦሮሞ ነፃነት ሰራዊት ላይ ያወጀው ዘመቻ በጥቂቱ ፈንጥቆ የነበረውን የሰላም ጭላንጭል መልሶ የሚያደበዝዝ ነው ብለዋል። ዘመቻው ኦሮሚያንና ሀገሪቱን ለተጨማሪ አደጋ የሚያጋልጥ እንጂ ዘላቂ መፍትሄ የሚያስገኝ እንዳልሆነም ገልጿል። በመሆኑም መንግስት ከውጤት አልባ የዘመቻ አዙሪት ወጥቶ ፖለቲካዊ መፍትሄ ላለው ችግር ፖለቲካዊ መፍትሄ ማፈላለግ አለበት ብሏል። በሁለቱም ወገን ያሉ ተዋጊ ኃይሎች ለሰላማዊ ሕዝብ ሕይወትና ንብረት አስፈላጊውን ጥንቃቄ እንዲያደርጉም ኦፌኮ ጠይቋል። ኦፌኮ በመግለጫው የጦር መሳሪያ ታጥቀው ከአማራ ክልል የሚነሱ ኃይሎች የታወቀውን የኦሮሚያን የክልል ወሰን በኃይል በመጣስ ጦርነት አውጀው የመሬት ወረራና የግዛት ማስፋፋት ተግባር ላይ መሰማረታቸውንም አውግዟል። እነዚህ ኃይሎች ሰላማዊ ሰዎችን በመግደልና አርሶ አደሮችን ከመሬታቸው በማፈናቀል ክልሉን ወደማያባራ የግጭት ቀጠና እየለወጡት እንደሚገኙም ተናግሯል። ከሰሜን ሸዋ ዞን ቅንብቢት ወረዳ ከ280 ሄክታር መሬት በላይ የተወሰደው በአማራ ክልል ልዩ ፖሊስ መሆኑና በምስራቅ ሸዋ ዞን ፈንታሌ ወረዳ የከረዩና ኢቱ ኦሮሞዎች የሚኖሩበትን መሬት ወሮ በመያዝ አካባቢውን የአማራ ክልል የሚያስመስል ታፔላ የለጠፉት የአማራ ክልል መንግስት አካል መሆናቸውንም አብራርቷል። በተለይም ይህ የመሬት ወረራ በምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋና ምስራቅ ሸዋ ዞኖች በተቀናጀ ሁኔታ የተካሄደ መሆኑን መግለጫው አስታውቋል። በተጨማሪም ከቅርብ ጊዜ ወዲህ በአማራ ክልል ስር ባለው የኦሮሞ ልዩ ዞን ውስጥ የሚኖረው የኦሮሞ ሕዝብ ከማንኛውም ስርዓት በከፋ ሁኔታ እየተገደለም፣ እየታሰረም፣ እየተዘረፈና በክልሉ መኖር እስከማይችልበት ደረጃ ድረስ የደረሰ መሆኑን ኦፌኮ ገልጿል። ይህን መሰሉ ጥቃትና በጥላቻ ፕሮፓጋንዳ እየታገዘ የሚካሄደው የመሬት ወረራና የግዛት ማስፋፋት ዘመቻ ወደ ከፋ የመጠፋፋት ጦርነት ከመግፋት አልፎ ሀገሪቷን ለብተና የአፍሪካ ቀንድን ደግሞ ለከፋ ለመረጋጋት እንደሚያጋልጥ ታውቆ ድርጊቱ በአስቸኳይ እንዲቆምም ኦፌኮ አሳስቧል። የኑሮ ውድነቱን በተመለከተም ለሸቀጦች የዋጋ መናር ዋናው መንስኤ በሀገሪቱ ውስጥ ያለው የእርስ በርስ ጦርነት መሆኑን በመግለጽ መፍትሄው ግጭቱን የሚያስቆም ውይይትና ድርድር ማድረግ እንደሆነ የኦሮሞ ፌዴራላዊ ኮንግረስ መክሯል። የኦሮሞ ነፃነት ሰራዊት ደቡብ እዝ ሶዶምቦሮ ምድብ በመንግስት ኃይሎች ላይ ድል መጎናጸፉን ሰራዊቱ አስታወቀም። የኦሮሞ ነፃነት ሰራዊት በተለያዩ አውደ ግንባሮች በመቶዎች የሚቆጠሩ የብልጽግና ወታደሮችን መግደሉንና ከ200 የሚበልጡትን ማቁሰሉን ገልጿል። ለዝርዝሩ ጫልቱ ተፎ። ባለፉት 3 እና 4 ዓመታት የብልጽግና ከፍተኛ አመራሮችና ከፍተኛ ወታደራዊ አዛዦች የኦሮሞ ነፃነት ሰራዊትን ለማጥፋት ሲዝቱ ቆይተዋል። ዛቻውን እውን ለማድረግ የጊዜ ገደብ በማስቀመጥ በተደጋጋሚ ኦሮሚያ ላይ ጦርነት አውጀዋል። ይህ ሳይሳካ ቀርቶ ሰራዊቱ ደግሞ በሰው ኃይል፣ በጦር መሳሪያና ወታደራዊ ስልጠና ከጊዜ ወደ ጊዜ እየተጠናከረ በመምጣት በርካታ ቦታዎችን እንደተቆጣጠረ ይገልጻል። በዚህ ሁኔታም መንግስት ከፍተኛ ስጋትና
ውጥረት ውስጥ ገብቷል ነው የተባለው። ከሰሞኑ ደግሞ የብልጽግና መንግስት የኤርትራና የአማራ ኃይሎችን ጨምሮ የፌደራል መንግስትና የኦሮሚያ ጸጥታ ኃይሎችን በማስተባበር ጸረ ሽምቅ ኦፕሬሽን የተሰኘውን ጦርነት በኦሮሚያ ላይ እንደ አዲስ ማወጁ ነው የተሰማው። በሁለቱ ኃይሎች መካከል እየተደረገ ያለው ጦርነት እየተጠናከረና እየተስፋፋ መጥቷል። በጦርነቱም መንግስት እንዳቀደውና እንዳለመው ሳይሆን ቀርቶ የኦሮሞ ነጻነት ሰራዊት ድል መጎናጸፉን ምንጮች ይጠቁማሉ። የኦሮሞ ነጻነት ሰራዊት ደቡብ እዝ ሱዱም ቦሮ ምድብ በትናንትናው ዕለት ከማለዳው 11 ሰዓት ከ30 ጀምሮ ከመንግስት ኃይሎች ጋር በተደረገ ውጊያ ድል መቀናጀቱን ተናግሯል። የሰራዊቱ ቃል አቀባይ ኦዳ ተርቢ በመልካ ለሚ፣ በመልካ ጉባ፣ መልካ ኩሌና መልካ ሩቃ በተባሉ ቦታዎች በተደረገው ውጊያ በመቶዎች የሚቆጠሩ የብልጽግና ወታደሮች እንደተገደሉ ገልጸዋል። ከ200 በላይ የሚሆኑት ደግሞ መቁሰላቸውን አስታውቋል። በርካቶች ደግሞ እንደተማረኩ ገልጾ ጉዳት ለደረሰባቸው ወታደሮች የኦሮሞ ነጻነት ሰራዊት አስፈላጊውን ሕክምናና እርዳታ እያደረገ መሆኑን ኦዳ ተርቢ አስታውቋል። በጦር መሳሪያ ረገድ ደግሞ 2 ስናይፐር፣ 26 ዘመናዊ ክላሽ፣ 32 ኤኬኤም ክላሽ፣ 300 የክላሽ ጥይት፣ 4500 የብሬን ጥይት፣ 800 የድሽቃ ጥይት፣ 42 የእጅ ቦምብ ከ80 በላይ ትጥቅን ጨምሮ ሞባይል እና የተለያዩ መሳሪያዎችን ሰራዊት መማረኩን ቃል አቀባዩ ገልጿል። ጦርነቱ አሁንም ተጠናክሮ መቀጠሉን ተመልክቷል። በሌላ በኩል የኦሮሞ ነጻነት ሰራዊት ደቡብ እዝ በምስራቅ ጉጂም ተመሳሳይ ድል መቀናጀቱን ተናግሯል። የሰራዊቱ ኦዳ አዶላ ምድብ በዋዳራ ወረዳና ጎሮ ደራራ ቀበሌ መካከል ከነጌሌል ኦፕሬሽን በ14 ተሽከርካሪ ወደ ስፍራው በማቅናት ላይ በነበሩ የብልጽግና ሰራዊት ላይ ጠንካራ እርምጃ መውሰዱን የሰራዊቱ ቃል አቀባይ ተናግሯል። ሰራዊቱ በወሰደው እርምጃ 13 የመንግስት ወታደሮች እንደተገደሉና ከ15 በላይ የሚሆኑት ደግሞ መቁሰላቸው ተገልጿል። ሰራዊቱ ወደ ጎሮ ዶላ ወረዳ ደራራ ቀበሌ መዝለቅም በብልጽግና ጦር ላይ በወሰደው ሌላኛው እርምጃ 18 ወታደሮች እንደተገደሉ ተገልጿል። ሌሎች ላይ ደግሞ ከቀላል እስከ ከባድ ጉዳት እንደደረሰባቸው ተመልክቷል። የኦሮሞ ነጻነት ሰራዊት በኦሮሚያ ውስጥ ያለው ጨቋኝ ስርዓት እስኪደመሰስ ትግሉን አጠናክሮ እንደሚቀጥል አስታውቋል። ይህ በእንዲህ እንዳለ የኦሮሞ ነጻነት ሰራዊትን ለማጥፋት እየተካሄደ ያለው ዘመቻ ምንም አይነት ድል እያስመዘገበ እንዳልሆነ የብልጽግና መንግስት ወታደራዊ ዘርፍ አረጋገጠ። የብልጽግና መንግስት ወታደራዊ ዘርፍ የእስካሁኑን ዘመቻ በገመገመበት ወቅት ዘመቻው ውጤት አልባ መሆኑን እንደገመገመ ምንጮቻችን ገልጿል። የኦሮሞ ነጻነት ሰራዊትን ማጥፋት የሚለው ሐሳብ ሊተገበር የማይችልና ፋይዳ ቢስ መሆኑን እንደተመለከተ ነው ኦኤምኤን ያገኘው መረጃ የሚያሳየው። የኦሮሞ ነጻነት ሰራዊት በቀላሉ የሚጠፋ ሰራዊት አይደለም። ሰራዊቱ እየተጠቀመ ያለው የጦር ስልት ከፍተኛ ውድመት በመንግስት ኃይሎች ላይ እያደረሰ ይገኛል ይላል የግምገማው ውጤት። ሰራዊቱ ህዝባዊ መሰረት አለው ያለው የግምገማው ውጤቱ የተጀመረው ኦፕሬሽን በንጹሐን ዜጎች ላይ ጉዳት ከማድረሱ በዘለለ የታለመለትን ዓላማ የሚያሳካ አይደለም ብለዋል። የኦሮሞ ነጻነት ግንባር ተመሳሳይ በሆነና ሕክምናው በበቂ ሁኔታ በሀገር ውስጥ በማይገኝ በሽታ የተጠቁ ስላሉ አመራሮቹ ጉዳይ እንዳሳሰበው ገለጸ። ከህግ አሰራር ውጭ በእስር ላይ የሚገኙ የኦነግ አመራሮች ሆን ተብሎ ለተመሳሳይ በሽታ እንዲጋለጡ ተደርገውና ህክምና ተከልክለው ይገኛሉ ብለዋል ኦነግ። ነስረዲን ሁሴን ዝርዝር አለው። በእስር የሚገኙ የኦሮሞ ነጻነት ግንባር አመራሮች ከቀን ወደ ቀን እየተባባሰ የመጣው የጤና ሁኔታ ያሳስበኛል ሲል ድርጅቱ ገለጸ። ተመሳሳይ በሽታ በእስር ላይ የሚገኙ አመራሮች ላይ መታየቱ ስጋት ፈጥሮብኛል ብሏል ኦነግ። በእስር ላይ የሚገኙ አመራሮቹ በከባድ በሽታ ተይዘው በስቃይ ላይ እንደሚገኙ ነው ድርጅቱ የገለጸው። የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ አቶ ለሚ ገመቹ ለኦኤምኤን በሰጡት አስተያየት የድርጅቱ አመራር የሆኑት የአቶ ገዳ ግቢሳ የላቦራቶሪ ውጤት በሄፒታይትስ ቢ መያዛቸውን ያመለክታል ብለዋል። በእስር ላይ ከነበሩ የኦነግ አመራሮች መካከል የህዝብ ግንኙነት ኃላፊ የነበሩት አቶ በቴ ኡርጌሳ በተመሳሳይ በሽታ መያዛቸው ይታወሳል። አቶ በቴ ኡርጌሳ በታመሙ ጊዜ የዚህ በሽታ ምልክት በሌሎቹ አመራሮች ላይ መታየቱን አቶ ለሚ ገልጸዋል። የድርጅቱ ከፍተኛ አመራሮች ለረጅም ጊዜ ከፍርድ ቤት ትዕዛዝ ውጭ ታግተው በቡራዩ 3ኛ ፖሊስ መምሪያ በእስር ላይ የሚገኙ ሲሆን
አሁንም ባስከፊ ሁኔታ ይገኛሉ ብለዋል። አንድ ቦታ ታስረው ከነበሩት መካከል ምርመራ የተደረገላቸው አቶ ኬነሳ አየናና አቶ ገዳ ገቢሳ ብቻ መሆናቸውን የተነገረ ሲሆን ሁለቱም በሄፕታይትስ ቢ በጉበት በሽታ መጠቃታቸው ታውቋል። ይህ አስከፊ በሽታ በሀገር ውስጥ በቂ ሕክምና እንደሌለው የሚገልጹት አቶ ለሚ ለበሽታው የሚዋጣው መድኃኒትም ውድ መሆኑን ይገልጻሉ። ሐኪም አቶ ገዳ ተኝተው ይታከሙ ቢልም ፖሊሲን ለማድረግ ፈቃደኛ ሳይሆን መቅረቱንም ገልጸዋል። ሌሎች በእስር ላይ ከሚገኙ የድርጅት አመራሮች መካከል ዶክተር ገዳ አልጅራ በእስር ቤት ውስጥ በከባድ በሽታ ተጋልጠው ሕክምና ተከፍለው እንደሚገኙም ተነግሯል። በእስር ላይ የሚገኙ የኦነግ አመራሮች የጤና ሁኔታ፣ ቤተሰብ፣ ጠበቆችና የድርጅቱን በተደጋጋሚ ቅሬታና ስጋታቸውን ቢገልጹም መንግስት ምላሽ ከመስጠት ተቆጥቧል። አመራሮቹ እንዲለቀቁ ፍርድ ቤት ትዕዛዝ ቢሰጥም የኦሮሚያና የፌዴራል ሕግ አስፈጻሚ አካላት እየተቀባበሏቸው እስር ቤቶችን በመቀያየር በእስር እንዲቆዩ አድርገዋቸዋል ነው የተባለው። በፍንፍኔ ዙሪያ ገላን ከተማ ጨፌ ቱለማ በሚባለው ቦታ ታቦት ተገኘ በማለት ሲያጭበረብሩ የነበሩ ግለሰቦች ስፍራውን ለቀው መሄዳቸው ተሰማ። የኦሮሚያ ቤተ ክህነት አደራጅ ኮሚቴ በበኩሉ በሃይማኖት ስም የማጭበርበር ድርጊት ለመፈጸም የሞከሩ ግለሰቦች በሕግ ሊጠየቁ ይገባል ብሏል። ጫልቶ ተፎ ዝርዝር አላት። ከሰሞኑ ከወደ ገላን የተሰማ ጉዳይ መነጋገሪያ ሆኖ ሰንብቷል። ቦታው ገላን ከተማ ጨፌቱማ በሚባል የሚታወቅ ቦታ ነው። በጸሎት ታቦት አገኘን ያሉ ግለሰቦች ጨፌቱማን የሙጥኝ ይላሉ። የከተማ አስተዳደሩ ቦታውን ልቀቁ ቢላቸው አንዴ ታቦቱ አልንቀሳቀስም ብለዋል። ሌላ ጊዜ ደግሞ ጳጳስ ይምጣ ሲሉ ቆይተዋል። የከተማ አስተዳደሩ ደግሞ ካልለቀቃችሁ የኃይል እርምጃ ወስዳለሁ ብሎ ያስጠነቅቃል። በዚህ ሁኔታ እሰጥ አገባው ከሳምንት በላይ ይዘልቃል። የኋላ ኋላ ጉዳዩ ያላዋጣቸው ሰዎች ትናንትና ቦታውን ለቀው እንደሄዱ ከአካባቢው ያገኘነው መረጃ ያመላክታል። የገላን ከተማ ከንቲባ ወይዘሮ ወይንሸት ግዛው ጉዳዩን ሃይማኖትን ሽፋን አድርገው የመሬት ወረራ የሚፈጽሙ ግለሰቦች ድርጊት እንደሆነ አመላክተዋል። ከዚህ ቀደም ጸበል አገኘው በማለት በማጭበርበር የመሬት ወረራ ለመፈጸም የሞከረ ግለሰብ በሕግ አግባብ መታሰሩን አስታውሰዋል። የኦሮሚያ ቤተ ክህነት አደራጅ ኮሚቴ በበኩሉ በፌስቡክ ገጹ ባወጣው መግለጫ በሃይማኖት ስም የማጭበርበር ድርጊት ለመፈጸም የሞከሩ ግለሰቦች በሕግ ሊጠየቁ ይገባል ብሏል። ጉዳዩን የግለሰቦች በሕገ ወጥ የመሬት ወረራ የማጭበርበር ስልት ነው ያለው የኦሮሚያ ቤተ ክህነት አደራጅ ኮሚቴ የእነዚህ በቤተ ክርስቲያኗ ስም የሚነግዱ ሰዎች ድርጊት ሊወገዝ ይገባልም ብሏል። ከዚህ በፊት በእንደዚህ አይነቱ ማጭበርበር መሬት ሲዘረፍ መቆየቱን አስታውሶ አሁን ላይ እንደዚህ አይነት ድርጊት ሊሳካ አይችልም ብሏል። በኦሮሚያ የተለያዩ ክፍሎች የሚኖሩ የኦርቶዶክስ ተዋሕዶ እምነት ተከታዮችም የሰሞኑን ታቦት አገኘን ጉዳይ ሲቃወሙ ቆይቷል። ይህ መሰሉ ድርጊት ሃይማኖቱ ላይ አሉታዊ ገጽታ ይፈጥራል ብለዋል ምዕመናኑ። ቤተ ክርስቲያኗ ይህንን መሰል ድርጊት የሚፈጽሙ ግለሰቦችን እንድታወግዝና ጠበቅ ያለ እርምጃ እንድትወስድም ጠይቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሊቀ ካህናት ቀሲስ በላይ መኮንንም ከዚህ በፊት ታቦት ከሰማይ አይወርድም፣ ታቦት ከሰማይ ወረደ የሚሉ ሰዎች መወገዝ አለባቸው ማለታቸውም ይታወሳል። ይህንን የሚሉ ሰዎች አንደኛ እንዲህ ብሎ የተናገረ ቄስ መናፍቅ ነው ለኔ። አዎ ብዙ ሰዎች አይተናል፣ ከሰማይ ወረደ አዲስ አበባ ዙሪያ ገንዘብ ለመውሰድ ለማጭበርበር ከሰማይ ወረደ ብሎ የሚናገሩ ሰዎች አሉ። ይሄ ኃጢአት ነው፣ ወንጀል ነው፣ ምንፍቅና ነው። ወደ ወሎ እናልፋለን። የወሎ ኦሮሞ ሕዝብ ከፌዴራል መንግስት ጋር ተጣልቷል የሚል ግምገማ መኖሩ ተሰማ። የዞኑ የቀድሞ አስተዳዳሪ የትግራይ ኃይሎች ወደኋላ መመለሳቸውን ተከትሎ ያደረጉት ንግግር ተጨማሪ የድምፅ ቅጂ እጃችን ገብቷል። ዝርዝሩን ነስረዲን ሁሴን ያቀርባል። በኦሮሞ ልዩ ዞን ወሎ የትግራይ ኃይሎች ወደኋላ መመለሳቸውን ተከትሎ ብዙ ወንጀሎች በመንግስት የጸጥታ ኃይሎች በህዝብ ላይ መፈጸማቸው ተነግሯል። በወቅቱ በአንድ መድረክ ላይ የዞኑ አስተዳደር የነበሩት አቶ አህመድ ሐሰን ያስተላለፏቸው አስደንገጭ መረጃዎችና ምናልባትም በዞኑ በወቅቱ ለተፈጸመው ህገ ወጥ ግድያዎች መነሻ ናቸው የሚባሉ ትዕዛዞችን ሲያስተላልፉ ተደምጠዋል። ይህ አመራር ህወሓት ወደኋላ መመለሱን ተከትሎ ከአመራሮችና ከተለያዩ የህብረተሰብ ክፍሎች ጋር በተደረገ ውይይት ላይ የተናገሩት ንግግር የያዘ ተጨማሪ ድምፅ ቅጂ
ኦኤምኤን ደርሷል። መንግስት በወሎ ለደረሰው ሽንፈት የወሎ ኦሮሞ ህዝብን ተጠያቂ ነው ብሎ እንደሚያምን የቀድሞ የዞኑ አስተዳደርና የአሁኑ የደህንነት ባለስልጣን ሲናገሩ ተደምጠዋል። ይህ ሀገር መሪን ነው ውሳኔ ያሳሳት ነው ጎዳ ያደራጃችሁት ሳይቀር አብሮ ዝን የተኩሰው እዚህ መጥቶ ብራይ እዚህ ገብቶ ነው የተኩሰው። ሸኔ አይደለም የተኩሰው፣ ሸኔ ብቻ አይደለም። ሸኔን እኮ ስትሉን የነበረው 2 3 3 7 10 ሰው ሸኔ ነው እገሌ ስትሉ የነበራችሁት ከእናንተ ጋር የነበረ እናንተ የእኛ ናቸው ብላችሁ ካቨር ፔጅ ስታደርጓቸው የነበሩ ሰዎች ናቸው እዚህ መጥተው ከተማውን ቀውጥ ያደረጉት በተኩስ አቀባበል ያደረጉት እነሱ ናቸው። ኑርቴ ብያት አዛባኔች። ጦርነቱ ወሎ ኦሮሞ ዞን ውስጥ ያልቃል የሚል እምነት በጠቅላይ ሚኒስትሩና ጄኔራሎቹ ጭምር ተይዞ የጦርነት ስትራቴጂው በዚህ ህዝብ ላይ እየተንጠለጠለ እንደነበርም ይገልጻሉ። ከአመራርም ሀገር ሽማግሌም ከሃይማኖት መሪም ከነዋሪውም የሚሰሙት ይህን የሰሙት ሪፖርት አቀረቡለት። ስለዚህ የሰው ኃይል መጨመር ሳይሆን ደሴ ሲሰበር ሰው ኃይል ተጨምሮ ከህዝቡ ኋላ አድርግና መሳሪያ ማለት ነው ትላልቅ መሳሪያዎችን ከኋላ አድርግለትና ትንሽ ሰዎች ጠንካራ የሆኑ ሰዎች ይህንን ህዝብ እንዲያደራጁ አድርገን ውጊያህን ቀጠል መቀበሪያ ውስጥ ስለሆነ ነው የመጣው። ስለዚህ ጦርነቱ እዛ ቦታ ላይ ያልቃል የሚል ውሳኔ ነው የወሰነው ጠቅላይ ሚኒስትር አብይ አህመድ። ገዋጀፋ እየሰማችሁ ነው። አንድ ጥይት ተኩሳችሁ የት ላይ? አቶ አህመድ ህዝቡን በተለያዩ ስብሰባ ወቅት ስትሉን የነበረውና በተጨባጭ ያደረጋችሁት የሚለያይ ነው በማለት በካህዲነት ይፈርጃሉ። ህዝቡን የኦሮሞ ነጻነት ሰራዊት የእናንተ ልጆች ናቸው ሲልም ይከሳሉ። አክለውም ህዝቡ ለመንግስት ሰራዊት የምግብ ድጋፍ ለማድረግ እንኳን ፍቃደኛ ለመሆኑን በማንሳት የወጋችሁን እናንተ ናችሁ ሲሉ ይወቅሳሉ። በአካባቢው በተለይም ዳዋ ጨፋን ተጠያቂ የማድረጉት እነኚህ ባለስልጣን አካባቢዎቹ በጎሳ የሚከፋፍሉ ንግግሮችን ሲያደርጉም ይሰማሉ። አያይዘውም መከላከያ ቃሉ የሚባለውን አካባቢ ለማጥፋት ውሳኔ ተላልፎ እንደነበርም ይናገራሉ። ራያኒ ሲወጋ ኦልሂቄ ማከቲ ቀለም ይወጋ አርገ መታነ ማዳ ይወጋ አርገ ሚለነ ማዳ ይወጋ አርገ ጅጅረሙ ጀልከበ የሰውን ጭንቅላት የተቆረጠ ጅበልቶት የቀረ መከላከያ ሲያይ ተቆርጦ የቀረን እግር ሲመለከት ቀሎ የሚባለውን አካባቢ ላጠፋው ይገባል። አይ ንጹሐን ሰዎች አሉ። ይሄን ተቋም አይመጥንም፣ የህዝብን ተቋም አይመጥንም ተብሎ ነው ያ ውሳኔ የተቀየረው። ጠቅላይ ሚኒስትር ጋር ስለደረሰ ነው የቆሙ። ይሄን አቶ አህመድ አያይዘውም ከዚህ በኋላ ማንም ቢተኩስባችሁ እናንተን የሚታደግ ኃይል የለም፣ እንደ ህዝብ ከፌዴራል መንግስት ጋር ጠላት ናችሁ ሲሉም ተደምጠዋል። እኚህ ሹም ህዝቡን የሀገር ሽማግሌዎችና የሃይማኖት አባቶችን የሚዘልፉ ሲሆን ዑለማዎችን ተላላኪ ዑለማዎች ሲሉም ይፈርጃሉ። የእኛን የሀገር ሽማግሌ ይመጥናል? ቅብለት ልዑለማ ፊል ሐበሻ የተባለን ዑለማ ይመጥናል? ይሄ ተላላኪ ዑለማ ማለት ተላላኪ ስመ ዑለማ ነው የያዘ። ይሄ ይመጥናል? ለዚህ ነው ዝም ያልነው። አቶ አህመድ በተመሳሳይ ከዚህ በፊት ኦኤምኤን ባገኘው የድምፅ ቅጂ ላይ መንግስት ውጊያ ያበላሹ ያላቸውን ከ143 በላይ ኮሎኔሎች እንደረሸነ መናገራቸው አይዘነጋም። በአማራና በኦሮሚያ ብልጽግና መካከል ያለው ውጥረት መባባሱ ተገለጸ። የሁለቱ ክልሎች ባለስልጣናትም እርስ በርሳቸው በአደባባይ የሚያደርጉትን የቃላት ጦርነት ቀጥለውበታል። የአማራ ብልጽግና ስራ አስፈጻሚና ማዕከላዊ ኮሚቴ አባል ዮሐንስ ቧያለው ብልጽግና ለመጀመሪያ ጊዜ ባደረገው ጠቅላላ ጉባኤ ላይ የነበረው ሂደት
አብራችሁ ናችሁ እንጂ አንፈልጋቸውም የሚል መልእክት እንደተሰጣቸው ተናግረዋል። በጉባኤው ላይ ሰርጎ ገቦች አሉ ሲባል እንደነበረ የገለጹት አቶ ዮሐንስ ቧያለው ይህንን ተከትሎ 12 ነባር የአማራ ብልጽግና አባላት እንዲወጡ መደረጉ ሰርጎ ገቦቹ የአማራ ብልጽግና ሰዎች ናቸው የሚል ትርጉም እንደሰጣቸው ገልጸዋል። አክለውም በጠቅላላ ጉባኤ ላይ በተደረገው ምርጫ ጥሩ ጥሩ የሆኑ ሌቦች ወደፊት እንድመጡ ተደርጓል። በስርዓት ደረጃ ሌቦች እየተበረታቱ ነው ብለዋል። ጽንፈኛ የሚል ስም እየተለጠፈብን ነው ሲሉም የኦሮሚያ ብልጽግና ያወጣውን መግለጫ ተችተዋል። የኦሮሚያ ክልል የጸጥታ ኃይሎች በአማራ አክራሪ ተስፋፊ ኃይሎች መገደላቸውን ተከትሎ የኦሮሚያ ብልጽግና ባሳለፍነው ሳምንት ጽንፈኝነት ለማንም አይጠቅምም የሚል መግለጫ ማውጣቱ ይታወሳል። ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚህ አበቃ። መልካም ቆይታ።